ጤና ይስጥልኝ ተመልካቾቼ። ዛሬ ይዤላችሁ የቀረብኩት በ9 አይነት ዱቄት የተዘጋጀ ምርጥ የጨጨብሳ አሰራር ነው። ለቻናሌ አዲስ ከሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ፖስት አደርግ እንዲደርሳችሁ የደውላን ምልክት አብራችሁ ተጫኑት። አመሰግናለሁ። ወደ አሰራሩ እንሄዳለን። ጨጨብሳውን ለመስራት የተጠቀምኩት ከ9 የእህል አይነት የተዘጋጀ ዱቄት፣ በርበሬ፣ ጨውና ቅቤ ናቸው። ዱቄቱን ከህንድ ስቶር ነው የገዛሁት። በማቦካበት እቃ ውስጥ ከዱቄቱ 3 ኩባያ አደርጋለሁ። ዱቄቱ ላይ 1 ሻይ ማንኪያ ጨውና 1 ሾርባ ማንኪያ በርበሬ አስገባና አዋህዳቸዋለሁ። ቀዝቃዛ ውሃ አስገባና ቀጠን አድርጌ አቦካዋለሁ። ሊጡን ቀጠን አድርጌ አብኩቻ አዘጋጅቻለሁ። ወደ መጋገሩ ሄዳለሁ። እየሰማ ምጣድ አለኝ። ሊጡን አድርግና ጋግረዋለሁ። እቂጣው ትንሽ ቀዝቀዝ ሲልልኝ በእጅ ቆራርጬ አዘጋጅቻለሁ። ቆራርጬ አዘጋጀሁት ቂጣ ላይ 1 ሾርባ ማንኪያ ቅቤ አደርግና በእጅ ያሸውና ያቀላቀልኩ አዋህዳቸዋለሁ። ይህን ይመስላል በ9 አይነት የህል ዱቄት የተዘጋጀ ምርጥ የጨጨብሳ አሰራር። አስተያየት ጥያቄም ካላችሁ እቀበላለሁ። አመሰግናለሁ። እንደናሁን